የኢትዮጵያ ልዑካን ቡድን በኤርትራ በተለያዩ ከተሞች የባህል ዝግጅቶቻቸውን ማቅረባቸው የሁለቱን ሀገራት ግንኙነት ይበልጥ እንደሚያጠናክረው በኤርትራ የኢትዮጵያ ባለሙሉ ስልጣን አምባሳደር ሬድዋን ሁሴን ገለጹ። ሁለቱ ሀገራት በባህልና በታሪክ የተሳሰሩ ህዝቦች ባለቤት መሆናቸውንም አምባሳደሩ ተናግረዋል። ባለፈው ጊዜም የኤርትራ ቡድን ሲሄድ መንፈሱ የኤርትራን ባህል ለኢትዮጵያ ህዝብ በማሳየት የኤርትራ ህዝብን በጎ ሀሳብነት በአርት በኩል ለኢትዮጵያ ህዝብ መግለጽ ነው። አላማው የነበረው የተደረገውም እንደሱ ነው። አሁን እዚህም ሲመጡ ህዝቡ የኢትዮጵያ አርቲስቶችን፣ የኢትዮጵያን ባህል፣ የኢትዮጵያን ትሩፋቶችን በስነ ጥበብ በኩል ለኤርትራ ህዝብ በማቅረብ አንድም ያለውን በጎ ሀሳቤ ወዳጅነቱንም ስለዚህ ሰላሙን መነሻ አርገ አበረ ሰላምን በማወደስ ይበልጥ መደሰት የሚቻልበትን ሁለተኛው ምዕራፍ ለማስኬድ ስለሚካሄደው ይሄ ሰላም በመውረዱ የሁለቱም ሀገር ህዝቦች ደስታቸው ወሰን እንዳልነበረው በተግባር አሳይተዋል። በቅርቡ ለጠቅላይ ሚኒስትር ዶክተር አብይ አህመድ የተበረከተው የሰላም ኖቤል ሽልማትም ከኢትዮጵያና ኤርትራ አልፎ የቀጠናውን ሀገራት የሚያስተሳስር መሆኑን የገለጹት አምባሳደር ሬድዋን የሁለቱ ሀገራት ግንኙነት ከሀገራቱ አልፎ በቀጠናው ሰላም እንዲሰፍንም ትልቅ አስተዋጽኦ ይኖረዋል ብለዋል። ጠቅላይ ሚኒስትር አብይ በመጡ ጊዜም የኤርትራ ህዝብ አሳይቷል። ፕሬዚደንት ኢሳያስ ኢትዮጵያ በሄዱ ጊዜም ህዝቡ አሳይቷል። ህዝቡ የሰላም ጥማት ፍቅር እንደነበረው በተግባር የገለጸበት የነበረው ዓለም ደግሞ ይሄን የወረደውን ሰላም እውቅና ሰጥቶ ክብር በሚሰጥበት ጊዜ ደግሞ ክብሩ የሁላችንም ነው፣ ትሩፋቱም የጋራችን ነው የሚል ነው። ከሁለቱ ሀገሮች በላይ አሻግሮ ነው እስካሁን ማያቸው ሰዎች እንደውም ያነሳለው። ይሄ የአፍሪካንም መልክ ይቀይራል፣ የቀጠናው መልክም ይቀይራል። ስለዚህም የጋራ ክብራችን ነው በሚል አብዛኛው ሰው በደስታ የሚገልጸው ያለውና ተመልካቾቻችን በዚህ ጉዳይ ላይ ቆይታ እናደርጋለን። በኢትዮጵያና በኤርትራ መካከል የተፈጠረውን ሰላም የበለጠ ለማጠናከር የኢትዮጵያ ኪነ ጥበብ ባለሙያዎች ወደ አስመራ ማቅነታቸው ይታወሳል። እዛም የተለያዩ ዝግጅቶች እያደረጉ ነው የሚገኙት። ይህንን ጉዳይ በተመለከተ ደግሞ ሪፖርተራችን አሉላ ተክለማርያም ከአስመራ በቀጥታ ስልክ መስመራችን ላይ ይገኛል። ከእሱ ጋር ጥቂት ቆይታ አደርጋለሁ። እንዴት ውለሃል አሉላ? እንግዲህ እንደተመለከትነው የተለያዩ ዝግጅቶችም አቀባበሉንም በተወሰነ መልኩ ለማየት ችለናል። ምን ይመስል ነበረ እዛ ሆነ የታዘብከውንና የተከናወኑ ያሉ በኪነ ጥበብ ባለሙያዎች ዝግጅቶቹ ምን ይመስላሉ? አመሰግናለሁ። አሁን ዛሬ የምንገኘው ያው አስመራ ሳይሆን ከረን አለ ነው። ያው ትላንትና ጠዋት ላይ ወደ ከረን ገብተን የከረን ከተማ ነዋሪዎች ደማቅ አቀባበል አድርገውላቸዋል ለኢትዮጵያ የባህል ልዑካን ቡድን። ዛሬ ደግሞ የኢትዮጵያ የባህል ልዑካን ቡድን የኮንሰርት የሙዚቃቸውን እያቀረቡ ይገኛሉ። እዚህ በከረን ከተማ የከተማ ስታዲየም ውስጥ ነው የምንገኘው። የሙዚቃቸውን ይገኛሉ። አጠቃላይ ስለ ሁኔታው እና ስለዚህ የባህል ልዑካን ቡድን ለሁለቱ ሀገራት የሚሰጠውን ፋይዳ በተመለከተ በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር የሆኑት አምባሳደር ሙሉጌታ የተወሰነውን ይገልጹልኛል። እስኪ ወደ እሳቸውን ላምራ። ሰላም። አቤት። ልቀጥል ልን አሉላ፣ የተከታተልንህ ነው። አዎ አዎ። አሁን ወደ አምባሳደር ሙሉጌታ አመራለሁ። ዋናው እስኪ አምባሳደር ያለውን ለሁለቱ ህዝቦች ያለውን ጠቀሜታና የሁለቱም ለሚያስትን ለው ይልብኛል። ሄሎ፣ ጤና ይስጥልን። ይሰማል? የተከታተልን ነው። ሊቀጥሉልን ይችላሉ? እሺ እሺ። እንደሚታወቀው በሁለቱ አገሮች መካከል ከአንድ አመት በፊት የተጀመረው የሰላም ሂደት በህዝብ ለህዝብ ግንኙነትም ለማጠናከር በባለፈው አመት ኢትዮጵያ አቆጣጠር በየካቲት ወር 65 አባላት ያሉት የኤርትራ የባህል ቡድን ወደ ሀገራችን መጥቶ በአራት ዋና ዋና ከተሞች ዝግጅቱን ማስተላለፉ ይታወቃል። በዚህ ዝግጅትም የኤርትራ 9 የቤተሰቦችን የባህል ጨዋታ ዘመናዊ ሙዚቃዎችን አቅርበው የእኛን ህብረተሰብ ማስደሰታቸው ይታወቃል። በዚሁ ተመሳሳይ ሁኔታ ማለት ነው የ
የኢትዮጵያ ወገን ወደ እነሱ መጥቶ የኢትዮጵያ የብሔረ ብሔረሰቦች ባህል እንዲተዋወቅ እንዲሁም ደግሞ ዘመናዊ ተጫዋቾችን ወይም ዘፈኖችን ያዙ አንጋፋ አርቲስቶች መካከለኛ ሆኑና ወጣት ድምፃውያን የተካተቱበት ከ68 በላይ አባላት ያሉት ሰኞ ዕለት ወደ አስመራ ገብተዋል። አሁን በአስመራም ከኤርፖርቱ ጀምሮ የኤርትራ ከፍተኛ የመንግስት ኃላፊዎች እንዲሁም እንግዶች፣ እናቶች፣ ወጣቶች የተሳተፉበት አቀባበል ተደርጎ በምሽቱም ፕሮግራም ባረፍንበት ሆቴል ማለት ነው እነዚሁ የመንግስት ኃላፊዎችና ጥሪ የተደረገላቸው የሀገር ሽማግሌዎች ዳራ በመሆን የባህል ቲሙም የነሱን ማለት ነው የዘጠኙንም ብሔረሰብ ጨዋታ በማቅረብ ሰፊ የሆነ የራት ዝግጅት ተደርጎ ጥሩ የሆነ አቀባበል ተደርጓል። በትላንትና ሁለት ወደ ከረን ገብተናል። እንግዲህ ከረን ስንደርስ በከረን የሚገኘው የክልል 6 አካባቢ ነው። ዞባ አስተዳደር ይባላል። እዛ ስንገኝ ስንደርስ የዞባ አስተዳደር እንዲሁም የከተማው ነዋሪዎች ማለት ነው ከመግቢያው ጀምረው እንዲሁም ብስክሌተኞች ከመቶ በላይ የሆኑ ብስክሌተኞች አጅበው ቡድኑን በከተማው በሙሉ በመዞር ደማቅ የሆነ አቀባበል ተደርጓል። በማታው ምሽትም እንዲሁ የከተማው ነዋሪዎች በተገኙበት፣ አስተዳደሩ በተገኙበት፣ ኃላፊዎች በተገኙበት፣ የከረንና የአካባቢው ህብረተሰብ ባለበት የከረን የባህል ቡድን የሶስት ብሔረሰብን ጨዋታ በተለያየ መንገድ አቅርቦ ሰፊ የሆነ ዘገባ እየተደረገበት ወይ ዝግጅት እየተደረገበት አድርገዋል እና ከዚህ አኳያ በሁለቱ ህዝቦች መካከል አሁን እየታየ ያለው ነገር በጣም ደስታን ያፈነጠቀና ምናለ ሁሌ የሚል ነገር ዘገያችሁ እኛ ከሄድን ቆይተናል ለምን ቶሎ አልመጣችሁም የሚል የእርስ በርስ መፈላለግና አንዳንዶቹም አዲስ አበባ እየተመላለሱ ከአዲስ አበባም የሚመጡ እዚህ ኤርትራ ውስጥ በነጻነት እንደሚንቀሳቀሱና ሁለቱ አገሮች አሁን የጀመሩት የእርስ በርስ ትስስር የበለጠ ደግሞ በተለያዩ ሴክተሮች ደግሞ ሊያጠናክሩበት የሚችለው ሀሳብ እየሰጡ ነው ያሉትና በዛሬ ሁለት ከሰዓት በኋላ ማለት ነው ከቀኑ 10 ሰዓት ጀምሮ በኢትዮጵያ አቆጣጠር እስከ ምሽቱ 1 ሰዓት 18 ብሔርን ያካተተ የተለያዩ ሙዚቃዎች በእነሱ ዘንድ ተወዳጅ የሆኑ ታዋቂ ድምፃውያን አዳዲስ ድምፃውያን። መልካም፣ እጅግ አድርገን እናመሰግናለን ሪፖርተራችን አሉላ፣ እንዲሁም ደግሞ ይዟቸው የገባቸው እንግዳ ለሰጡን ማብራሪያ። እዛ አካባቢ ያለውንም አጠቃላይ አቀባበሉን በተመለከተ ነበረ ገለጻ ያደረጉልን።